በማያቀው አካባቢ ፈጽሞ ማን እንደሆነ በማይታወቅበት ሁኔታ ይህ ግለሰብ ህክምና አገልግሎት መስጫ ተቋም ውስጥ ሆኖ ሲረዳ የቆየው ለቀናት ሲሆን እንግዲህ ይህ ግለሰብ ሆስፒታል ተኝቶ በነበረበት ወቅት መርማሪ ፖሊስ ጉዳዩን ለማጣራት ሄዶ የተፈጠረው ነገር ይጠይቀው ነበር። ነገር ግን ይህ ግለሰብ እጅግ በጣም ታሞ ጣር ውስጥ ስለነበረ ሊነግሮ ይፈልጋል እንዲኖ ሊለው ይፈልጋል ነገር ግን አልቻለም ነበር። ቢሞክርም መርማሪውም ሊጠይቀው እሱም ሊናገር በጣም ሞክሮ ነበር። ነገር ግን እጅግ በጣም ስለታመመ ቃላትን ለማውጣት አንደበቱ እጅግ ተሳስሮበት ነበር። በመጨረሻ ግን መርማሪውም ያደረገው ነገር ምንድነው? ተስፋ ሳይቆርጥ ነበር የሚጠይቀው። ነገር ግን የመጨረሻዎቹ 3 ቀናት ላይ ማን ነው እንደዚህ ያደረገ ተብሎ በተደጋጋሚ ይጠየቅ ነበር። 3 ቀን ሲቀረው ግን ህይወቱ ሊያልፍ አዜብ ብሎ ተናገረ። በጣር ነው ያንን ቃል ያወጣው። ከዛ በኋላ አሁንም ለሁለተኛ ጊዜ ተጠየቀ። ለሁለተኛ ጊዜ ሲጠየቅ ግን ሰዎች ምስክር እንዲሆኑ 2 ሐኪምና 1 ነርስ ባለበት ነበር የተጠየቀው። ማን ነው እንደዚህ ያደረገ ሲባል አሁንም አዜብ አለ። እንደገና ለ3ኛ ጊዜ ተጠየቀ። በጣም በችግር ነው የሚያወራው። በጣር ነው ቃላቱን የሚያወጣው። ማን ነው ሊገልህ የሞከረው ተብሎ ተጠየቀ። ምክንያቱም አዜብ ብሎ ሲናገር ምናልባት የሚጠራው ስም ሌላ እንዳይሆን ተብሎ ወይ ሚስቱን ፈልጎ ወይ እህቱ ተፈልጋ ወይ ሆነ ሰው ነው ተብሎ ስላሰቡ ማን ነው ሊገልህ የፈለገው ማን ነው ሊገልህ እንደዚህ ያደረገው ሲባል አሁንም አዜብ አለ። ይሄን ሲናገር 2 ዶክተርና 1 ነርስ ባለበት ሆስፒታል ውስጥ ነው የተናገረው። ይሄን ከተናገረ ከ3 ቀን በኋላ ነው እንግዲህ ህይወቱ ያለፈው። ያለበት የጤና ሁኔታ ግን ተስፋስ ቆራጭ ቢሆንም የምስኪኑ አሰፋ ህይወት አለፈም። የዚህ መርማሪ ፖሊስ ስራ ግን አዜብን ለማግኘት አንድ ብሎ ጀመረም። አዜብ የምትባል ሴት ላሰፋ ምኑ ናት? አድራሻዋስ የት ነው? ተብሎ ፍለጋ ሲጀመር ግን የድፍን አመታት መልስ አጡ። 9 አመታት ሙሉ ያሰፋን ጉዳይ ሲያድን የቆየው መርማሪ ፖሊስ ጥረታ የሚወጣበት ጊዜ ሲቀርብ ግን የጓጓለት ያሰፋ ሚስጥር የሚፈታበት ሁኔታ ተገለጠ። በውስጡ አምቆ ሲያሳስበው የነበረው በስተመጨረሻ እውነቱን የገለጠው ያሰፋ ሞት ሚስጥር ያዜማነት ሲታወቅ አስገራሚው የ9 አመት ድብቅ ተንኮል ሚስጥር የተጋለጠበትን ውስብስብ የወንጀል ታሪክ በዛሬው የስለህይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። በስለህይወት ብቻ ስለ ህይወት ሰላም የስለህይወት ፕሮግራም ተከታታዮቻችን፣ ስለህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀናብረን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ በስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን። የጎረቤት ቤት እድሳት አለና አግዘን ተብሎ ከቤቱ በር ተንኳክቶ የተጠራው አሰፋ የተጠየቀው የውሃ ማጠራቀሚያ ታንከር አስተካክልልን ተብሎ ነበር። ታዲያ ለማገዝ ፍቃደኛ ሆኖ ስራ ጀመረው። ከጎረቤት ቤት ገና እንደደረሰ በጦፈ ሰላምታ ወደ ውስጥ የገባው አሰፋ ጎረቤት ያሉትን ወዳጆቹን ለማስደሰት ብዙ ስራ ሲሰራ ከነሱ ጋር ሰዓታት አሳለፈ። ቀጥሎ ግን ፀሐይዋ በረድ ስትል የውሃ ማጠራቀሚያ ታንከሩን አስተካክልልን ባሉት መሰረት ተጠግቶ መሰላሉ ላይ ወጣ። እንግዲህ ይግለሰብ የመጀመሪያው ጉዳት የደረሰበት ታንከር ለማስተካከል መሰላል ላይ እየወጣ ባለበት ታይም ነበር። በዛ ሰዓት ምንድነው የተፈጠረው? ከታንከሩ ጋር ተያይዞ እንግዲህ ትልቅ ታንከር ነው፣ ከሱ ጋር ተያይዞ ነበረ ወደ መሬት የወደቀው። በዛ ሰዓት እሱ ብቻ ሳይሆን ሌሎች 3 ግለሰቦችም አብረው ወድቀው ነበረ። የንብረት ጉዳትም ደርሶ ነበር። ይሄ ነው የሚባል ቀላል አልነበረም አደጋው። ትልቅ ታንከር መሰላል አብሮ ነበር ተያይዘው የተናደው ማለት ነው። ገና አሰፋ ገና ጎረቤት ስራ ሊያግዝ ሄዶ ገና ውሃ ማጠራቀሚያው ታንከሩን ለማስተካከል ሲሞክር ነበር ግለሰቡ ማጠራቀሚያው ተያይዞ የወደቀው። ብዙ ንብረት ጠፋ፣ 3 ሰው ተጎዳ። ከተጎዱት መካከል አንዱ አሰፋ ነው።
አሰፋ ጎረቤ ስራ ሊያግዝ ሄዶ በደረሰበት ጉዳት ሚስቱ ተናዳለች። ግን ህክምና ተደርጎለት ቤት ከመጣ በኋላ ቤት ውስጥ እያገገመ ነበር። እሚኖር ከሚስቱ ጋር ነው። ሚስቱ ስሟ አዜብ ይባላል። የራሳቸው የሆነው ቤታቸው ውስጥ ለአመታት በደስታ በትዳር የቆዩ ሲሆን ልጆቻቸው ራሳቸውን ችለው ከቤት ወጥተዋል። ቤት ውስጥ ብቻቸውን የቀሩት አሰፋና አዜብ አልፎ አልፎ እየመጣ የሚጠይቃቸውን የአዜብ ታላቅ ወንድም ነበር። አሁን ግን እያገገመች እሱም እያገገመ ሳለ ነበር አዜብ በአንድ ቀን የተናገረችውን አሰፋን ያለን ጎረቤት ሁሉ አስደነገጠም። አሰፋ ሀገሩ ገብቶ ዘመናዊ ህክምና ለማድረግ ስለወሰነ ቤተሰቡ ጋር ሄዷል አለችኝ። ግን አሰፋ የስንብት ደብዳቤ መጻፉን ለጎረቤትና ወዳጆች አሳወቀች። በተጻፈላት ደብዳቤ ተማምነው እሽታቸውን ገልጸው ኑሮ ቀጠሉ። ከዛ ግን ሰዎች ጥያቄ ማንሳት ጀመሩ። አሰፋ ብር ያበደረችው ሁለት ጓደኞቹ ብሩን ሊመልስለት ፈልገው አጡት። ስራ ቦታው ቢፈልጉት አጡት። አንድ መልስ ከአዜብ ሲሆን አዜብም የተጻፈውን ደብዳቤ ታሳያለች። ግን ግለሰቡ የትም ሊገኝ አልቻለም። ታዲያ እንደዋዛ ቀናት በሳምንታት በአመታት ቢደከምም ፖሊስ ግን ፍለጋውን አላቆመም። የት እንደገባ ግን ሚስጥሩ ቢፈታበት መንገድ አልታወቀም ነበር። ነገር ግን አሰፋ ከተሰወረ ከስድስት አመታት በኋላ አንድ ነገር ፖሊስ የተረዳው ነገር ቢኖር አሰፋ ደብዳቤ ጽፎ ሄደ ያለች ሲሆን፣ አሰፋ ግን መጻፍም ሆነ ማንበብ አልተማረም አያውቅም። ታዲያ ጻፈ የተባለው ደብዳቤ ማን ጻፈው? መልስም ይሰጥ ጠፋ። ከስድስት አመት በኋላ በቤቱ ፎቶ እቃዎቹና አንዳንድ ማስረጃዎች ቢፈለጉም አሰፋ ተፈጥሮ የማያውቅ ያህል ተቆጥሮ ተረስቶ ሚስትና ልጆቹ የራሳቸው ህይወት ሲቀጥሉ በቤቱ ማስታወሻ ፎቶ እንኳን የለም። ታዲያ የአሰፋ ወዳጆች ግን ሚስቱ አሰፋ ደብዛው እንዲጠፋ ካደረገች በኋላ ቤቱን አከራይታ ርቃ መኖር መጀመሯን ገልጸዋል። የሚገርመው ግን እሷን ማግኘት ሆነ የት እንዳለች ለማወቅ የሚፈልግ ማንም አልነበረም። ታዲያ ግን አሰፋና አዜብ በፍቅር በትዳር ሲኖሩ ጣላቸው ነገር አልነበረም። ትልቁ ችግራቸው ይህች ጎረቤታቸው ስትሆን፣ ጎረቤት ያለችውን ሴትና በአሰፋ መካከል ያለው ግንኙነት የሰፈሩ ሰው ሁሉ የፍቅር ነው ብሎ ይጠራጠር ነበር። ታዲያ አሰፋ ሚስት አዜብ ጎረቤት ካለችው ሴት ዘንድ እንዳይደርስ ብታስቆምም፣ አሰፋ ግን በተለያየ ጊዜ በስልክና በአካል ግንኙነታቸውን ትደርስበት ነበር። አሰፋ ብዙም ልብ ያላላቸው አዜብ ጎረቤት ባለችው ሴት ላይ ያላትን ጥላቻና ንዴት ሲሆን ጎረቤት ያለችው ሴት አዜብን ለማስቀናት የምታደርጋቸው ተግባራት ነበር። ሁለቱ ሴቶች ሲጣሉበት አሰፋ ግን ምንም አልተሰማውም ነበር። ግን ጸብ እየከረረና ወሬው ብዙ ሰዎች ዘንድ እየደረሰ ሲሄድ አሰፋ በፍጹም ሚስቱን አዜብን ሊያበርድ ስላልቻለ መሃል ላይ ሽማግሌ ሆኖ የገባው የአዜብ ወንድም ነው። የአዜብ ወንድም ግን የቱ ነገር ስለገባው አሰፋን በኃይል አስጠንቅቆ ሁለተኛ ጎረቤት ካለች ሴት ጋር ግንኙነት እንዳይኖረው ነግሮት ተለያዩ። ዛ ግን ጥቂት ወራት በኋላ የጎረቤት ባልና ሚስት ቤታቸውን ስላደሱ እንዲያግዘው በመጥራቱ አዜብ ተቆጣች። ፈጽሞ በጣም ተናደደች። ደርሶ እስኪመለስ ውስጧ በቁጣ ተሞላ። ብትቆጣም አልሰማትም። አሰፋ ሄዶ ስራ ሲሰራ ውሎ ግን ወድቆ ሲመለስ የኔ ግፍ ነው ብላ ተደሰተች። ወንድሟም ቢሆን የእጅህን አገኘህ ብሎት አንባረቀበት። ከዛ ግን ሕክምና አግኝታ ቤት ውስጥ እያገገመ ከቆየ በኋላ ነበር ድንገት አገሩ ሄደ ብለው አሰፋ የሚባል ሰው ከነ መፈጠሩ የት እንደገባ ማንም ሊጠረጥር በማይችል መልኩ ተሰወረ። ታዲያ ግን ከዘጠኝ ዓመታት በኋላ አሰፋ የት ገባ ብሎ ፈልጎ መልስ ያጣው ፖሊስ አንድ ከዚህ ቀደም ያልደረሰው መረጃ ደርሶት ነበር። አሰፋ ታንከር ወድቆበት አገግሞ ስራ ከተመለሰ በኋላ ከስራ ሲመጣ በዚህ ሁኔታ ጉዳት ደርሶበት ነበር ቤት የመጣው። ቀኑ ቅዳሜ ከሰዓት ሲሆን ቤት የነበሩት አዜብና ወንድሟ ግን አሰፋ ከሰው ተጣልቼ ነው ብሎ የዋሻቸውን እውነት ደረሱበት። ቅዳሜ ቀን ከሰዓት አሰፋ ከስራ ይመለሳል። ከስራ በሚመለስ ሰዓት ነው እንግዲህ የተደበደበው በማን ነው? ሚስቴን ከሚስቴ ጋር ሌላ የፍቅር ግንኙነት አለ ብሎ የጠረጠረ ጎረቤት ነው።
ይሄ ጎረቤት ደግሞ ያኛው ታንከር ያለበት ቤት ያለችው ሀረግ የምትባል ሴት ሳትሆን ሌላ ጎረቤት ነው ይሄኛው ደግሞ ሌላ ጎረቤታቸው ያለ ብዙም ራቅ ያለ መኖሪያ ቤት ውስጥ የሚኖር አንድ ሰው እየመጣ ነው እንግዲህ ከሚስቴ ጋር ፍቅር ግንኙነት አለህ ብሎ ቅዳሜ ቀን ከሰዓት በኋላ ከስራ ሲመለስ ጠብቆ በኃይል ደበደበው የዋ ታንከሩ ከወደቀበት ቤት ባለቤት ሀረግ ሌላ ጎረቤት ያለች ሴት ባል ነው አሰፋ ቅዳሜ ከስራ ሲመለስ ጠብቆ ሚስቴን አባለክ ብሎ ሰው ባለበት ደበደበው ይህችን ቤት ሩቅ አይደለችም ያለችው ሁለቱ ጎረቤታሞች ከሆኑ ሴቶች ጋር የተረጠረችው አዜብ ትዳሯን ተለማምጦ ያቆየላት ወንድሟ በቱ ጉዳትና በባሏ አሰፋ ክህደት መናደድን የሚያሳዩ ማስረጃዎች ከዘጠኝ ዓመት በኋላ ብቅ ሲሉ ነበር የቀዘቀዘው የአሰፋ ጉዳይ ምርመራው እንደ አዲስ ነፍስ የዘራው እስከዚህ ቀን ድረስ ሁሉም አሰፋን አረስተው ጸጣሉ ግን አሁን ፖሊስ ከዘጠኝ ዓመት በኋላ የደረሰበት ምርመራ መሰረት ወንድሟና አዜብ ተጠርተው ተጠየቁ ታዲያ እህትና ወንድም ከዘጠኝ ዓመት በፊት ያደረጉትን ዛሬ ፖሊስ እንደደረሰበት ሲያውቁ ሊክዱ ማይችሉበት እውነት መጋለጡን ሲረዱ ነበር ትክክለኛ እውነተኛ ታሪክ የተጋለጠው መሰረትና ሀረግ የሚባሉ ሁለት የናሰፋ ጎረቤቶች የሆኑት ሴቶች ባለትዳርና ሁለቱም የራሳቸው ቤትና ኑሮ ያላቸው ናቸው ሀረግ ሀገር ያወቀው እስኪባል ድረስ ከአሰፋ ጋር የተደበቀ የፍቅር ግንኙነት አላቸው ያላቸው መሆኑ ግልጽ ነበር ሀረግና አሰፋ በርግጥም ለአመታት የቆየው የፍቅር ግንኙነታቸው በሁለቱም ትዳር ላይ ችግር ይፈጠር እንጂ መገናኘታቸውን አላገደውም ይባስ ብሎ ትልቅ ችግር የፈጠረው ሌላኛዋ መሰረት የምትባል ሴት በዛ ሰፈር ተከራይታ ስትገባ ነበር ታዲያ አሰፋ ፊቱን ከሀረግ ወደ መሰረት አዞረ ግን ሀረግ ሌላኛዋ ሴት መምጣቷን የተጠቀመችበት አዜብን ለማብሸቅ ነበር በዛን ወቅት አዜብ በሀረግና በመሰረት የተነሳ ጥመድና ማጣላት እንዲሁም ማንቋሸሽ የደረሰበት አሰፋ አጠገብ እንዳደርስ በመታረገው ጥረት ሲሆን ወንድሟ ደጋግሞ በሁለቱ ባልና ሚስት ሰላም ለመፍጠር የሚያደርገው ጥረት አሰልቺ እየሆነበት ነበር በተለይ መሰረት አይኗን በጨዋጥባ ቤቱ ድረስ መታ ታስጠራው ነበር ለጎረቤት ሀሜት የተጋለጠችው አዜብ ግን ምን እንደምታደርግ ግራ ገባት አሰፋ ፈጽሞ ሊሰማት አልቻለም በሌላ በኩል ግን ሀረግና መሰረት አሰፋን እየተቀባበሉ ጊዜ ማሳለፍ አስደስቷቸው ኑሮ ቀጠለ አሰፋ ቤት ከአዜብ ጋር ውጪ ደግሞ ርቆ ሳይሄድ ጎረቤት ካሉት ባለትዳር ሴቶች ጋር ያለው የፍቅር ግንኙነት ልቡን በትቢት አሳብጦ ሲኖር የሚያስከትልባትን ጣጣ ፈጽሞ አልተረዳም ይልቁን በደስታና በንቀት ተግባሩን ሲቀጥል ቆየ እያደርግን በቤት ውስጥ ያለው ሰላም ተናግቶ በመጨረሻ ሰዓት የደረሰው ሀረግ ቤት አትድረስ የተባለው አሰፋ ስላላግዝ ገባው ብሎ ሚስቱን አዜብን ወንድሟ ፊት የተሳለቀ አንድም ስራ ሲገባ ግን ያላፈሩት ሀረግና መሰረት አሳምኖት ፍቺ መጠየቂያ ወረቀት ሚስቱ አዜብ ይዞ ገባ በዛን ዕለት ቅዳሜ ከስራ ሲመለስ ግን በዚህ ሁኔታ ቤት የገባው መሰረት ባል ጋር ተጣልቶ ሲሆን መሰረትም ባሏን ፍቺ ስለጠየቀች ነበር መሰረት ባሏን እንዲሁም አሰፋ ሚስቱን ፈቶ ለመጋባት መወሰናቸው ግን ማታውቆ ሌላኛው ያሰፋ ፍቅረኛ ሀረግ ያቺን ቅዳሜ ቀን ስለተበሳጨች ስልክ ደውላ አዜብ ሊፈታሽ ነው ብላ ሹክ አለቻት አዜብን ስለወደደች ሳይሆን ሌላኛዋ ሴት በአዲሷ ጎረቤት በመሰረት ስለተተካች ነው ታዲያ ሚስቱ ለአመታት አብራይ ኖሮችን ጎረቤት ፍቅረኛው ሀረግ እንዲሁም አዲሷ ፍቅረኛዋ መሰረት በማይታይ ጦርነት ሶስቱም ለራሳቸው ሊያረጉት የነበረው ትርምስ ግን ሶስቱም መሃል ጉርብትና ቀረቤታ የተገለለችው ሚስት አዜብ ብቻ ነበረች ሀረግና መሰረት የውስጣቸውን አምቀው ሰላማዊ መስለው ኑሮን የቀጠሉ ሲሆን አሁን ግን ቁርጥ ቀን ሲመጣ ሀረግ ቅናቱ አቃጠላት ለዚህ ነበር ተቀደምኩ ብላ ለሚስት አዜብ ደውላ ሊፈታኝ ነው አለቻት በዚህ ግን አላበቃም ሀረግ ለመሰረት ባል ደውላ ያለውን እውነት ነገረችው ያንኑ ቅዳሜ ቀን ከስራ ሲመለስ ጠብቆ ጉዳት አደረሰበት ትልቅ ጣጣ ግን ቤት እየጠበቀው ነበር ሚስቱ አዜብ ከወንድሟ ጋር ስለፍቹ ስትጠይቀው ተጎርቶ መምጣቱን ትግስቱን እንዲያጣ አድርጎታል እና ሳያፍር ፍቺ እንደሚፈልግ ተናገረ ለምን ሲባል ግን ምክንያቱም በጣም አዜብን አስቆጣት ወንድሟ ፊት ለአመታት የተደበቀውን ሚስጥር ተናገረ አዜብ ጋር ያላቸው ህይወት ተደብቆ ነበር ግል አዜብ እንጂ ለአሰፋ ለጥፋት መሸፈኛ ምክንያት አድርገው አሰፋ ያለበትን የጤና ቀውስ ተናግሮ እህቱ እንጂ ሚስቱ መሆን እንደማትችል ገለጸ አንተ ሰውዬ ነገር ያለው አፈን ሰብስብና ተቀመጥ ንገሪው እንጂ እኔ ይቻልኩት አንቺ አላመጣሽው እንዴ ምንድነው ግራ አጋባችኝ እኮ ማላቆ ነገር አለ እንዴ አዎ አዜብ ኮንዲጋ እንዳተኛ ችግር አለባት
بحكيم ترقاك طوال من على فاه إيهو كلو تيجيني نوركوت أونتنا من أغرانياتي أو أونتنا تاريا إيهكو لون دلج بتأم كبارنا قدهون بغيزيو تما كاكراتشو مفتاتنا بربش دمو إيهكو عاكيمي كلكلش عانشين انجي سنار اللم عزيب وندمم ببالوام تبسايتا لساعتا ستنا در قويج وندموا كبيتا چو وطو وده راسو بيت هيدم جن عزيب دولا نايل چوماتا نبر مكناتو ما سفا في چي بمت ايكونا نستروان بمن ناغرو تبسايتا تقاتيا درسل چبت بسواس تساسب هيوتون ديالف نبر وندموا اغن اقبابتو كمت ابوهلا ماتا تملوسو سيمت اغن يا يون ما مناقاتو كزام بمكينا چنو رجم من غرق بلليت تاقوزو ساوي نورال تبلو بما يتاسب باتبوتا اتعروت موتوال بلو نبر كاكسو متوك اهونا منم نغري اللم تاري اغن بسو وچرداتا بزان جيزي ودك منا بيدرسم پوليس اتقب درسو من نغري چالو قال عزيب امتلون بچاسيون يوتو كاكنات بوهلا اللفم مان نتو ساي تاوك ميت ايك او بلل باتوني تاقن اسكرينو انديارف تدرق تاريا بوليس كزت اني عمت بوهلا بتكنولوجي رداتا كزينيو بوليس غارسي قنا يوغن بطراتا اچون نابت نكاري سرود اسران بر عزيب كون دمواغار تبابرو يفز اموت ميستر بهق فيت كربو تفاتن يا تبلو ادميلك السرات اندكتو ادرقاتشو تلقو استواز اوغن كزت اني عمت بفيت مسارت لا بوليس كربا اصفا دبدا بي مسعف ايشلم بقراتوم مسعفون مانبب التمارم يالتشو تلق استوازو ሀድርጓል ሁሌም እንግዲህ ከየታሪኮቻችን መጨረሻ ላይ ያነሳን ምን ወያይባቸው ጠቃሚ ምክር ሐሳቦች አሉ። ከነዚህም ውስጥ ደግሞ የዛሬዎቹ ባለ ታሪኮቻችን አንደኞቹ ናቸው። እንግዲህ ታሪካችን ላይ እንዳየነው እሱን መሰረት በማድረግ ሰው ከህግ ቢያመልጥ ከህሊናው ማምለጥ እንደማይችል ነው። ከህግም ደግሞ የተወሰነ ጊዜ ሰው ሊያመልጥ ይችላል ያመለጠ ሊመስለው ይችላል ለጥቂት ጊዜ ሊያዝ ይችላል። ነገር ግን እስከ መጨረሻው ተደብቆ አይቀርም። ምክንያቱም ኡነትን መቅበር ስለማይቻል ማለት ነውና ሁሌም ሰው ከህሊና ተጠያቂነት መዳን አለበት። ምክንያቱም ሸሽተን ማንሸሸው ነገር ሸሽተን ማንሸሸው ቦታ ህሊና ነው። ሁልጊዜም ስንተኛም ስንነሳም ከኛ ጋር ያለ ተው ብንለው ሊተው ማይችልን ህሊናችን ነው። ስንደበቅ ከሰዎች ልንደበቅ እንችላለን ከሆኑ ነገሮች ልንደበቅ እንችላለን። ነገር ግን ከህሊናችን ልንደበቅ አንችልም። ምክንያቱም ህሊናችን እኛ ስለሆነን ህሊናችን ከኛ ጋር ስለሆነ ሁሌም ማብሮን ስላለና ስለሚወቅሰን ደሞ የሰዎች ወቀሳ ቀላል ነው። የሆነ ነገር ህግ ክስ ምናልባት ቀላል ሊሆን ይችላል። ህሊና ውስጥ ያለው ወቀሳ ግን ከባድና ልንቋቋመው የማንችለው ነገር ነውና ሰዎች ሁሌም ልክ ያልሆነ ነገርን ሲሰሩ ወይ ደሞ ጥፋትን ሲያጠፉ ሊሸሹ ሲሞክሩ ነገ ህሊናቸውን ማሸነፍ እንደማይችሉ ነገ ከህሊናቸው ጋር ከባድ የሆነ ጦርነት እንዳለባቸው ቆም ብለው ማሰብ አለባቸው። ሁሌም ልክ ያልሆነ ነገርን ክፋትን ተንኮልን ክፉ ክፉ ነገሮችን ስናደርግ ማሰብ ያለብን እንትና እንደዚህ ለኛል ወይ ህግ ይዘኛል ወይ እንደዚህ ሳይሆን ህሊናችንን ከህሊናችን እንዴት እንሸሻለን ከህሊናችን እንዴት እናበልጣለን ህሊናችንን የሚጠይቀን ጥያቄ እንዴት ብለን እንመልሳለን ብለን ነው ማሰብ ያለብን። ምክንያቱም ሰው በትንሹ እንኳን ስተት ስንሰራ ስተት ነው ብለን ያመነው ነገር አንረሳው። እኛ ከሆነን ስተቱን የሰራነው አንረሳው። እንዲ ባል አደረኩ ኖሮ ወይ እንዲ ማድረግ እኮ ጥሩ አይደለም እንትናን እኮ እንደዚህ እንትን አሳዝኛለሁ እንደዚህ እያልን ህሊናችን ለብዙ ሰዓት ይወቅሰናል። ያንን ሰው ትክክለኛ ህሊና ካለም ማለት ነው ያንን ሰው ይደን ይቅርታ ስንጠይቅ ወይም ደሞ ነገሩን ስንፈታ ሰላማችንን እናገኛለን። ነገር ግን ሰው አስቀይሞን ሰው በድሎን ከሆነ ያንን ነገር ለመርሳት ቅርብ ነን። ምክንያቱም ከህሊናችን ነፃ ነን ውስጣችን ምንም አላደረገም። ያ ሰው ነው እንጂ የሚወቀሰው እኛ በጣም ሰላማዊ ሰው ነው ምን ሆኖ። ስለዚህ ሁሌም ትልቁ ዳኛ ከባዱ ዳኛ ህሊና ነውና ከህግ በላይ ህሊናችንን መፍራት አለብን። ምክንያቱም ህሊና የህሊናችንን ወቀሳ ስለማንችለው ከዛ ሲያልፍ ደግሞ ከህግ እንሸሻለን ከህግ እናመልጣለን ብሎ ማሰብ ሞኝነት ነው። ምክንያቱም ይቆያል ይዘገያል እንጂ መሸሽም ማምለጥም ስለማይቻል ማለት ነው። ሌላው በዛሬው ባለ ታሪካችንን سنመለከተው እንግዲህ ህይወቱን እስከማጣ ድረስ ያደረሰው ነገር ብለን ብዙ ምክንያቶች ልናነሳ እንችላለን። ግን የህይወት አጋር ብሎ የመረጠው ሰው ለዚህ ነገር መነሻ ሆኖታል
ሁልጊዜም እንደምንለው ህይወታችን ውስጥ ማን እንደሚገባ ከማን ጋር እንደምንኖር እንደ ሰው ስተተን ፈጽም እንችላለን የምንመርጠው የህይወት አጋር ወይ ደግሞ አብረን ልንኖር የምንወስነው ሰው እኛ ህይወት ውስጥ ገብቶ የሚያደርገው ነገር እምናቀው አብረን መኖር ስንጀምር ነው ምንረዳበት ጊዜ ግን አለ ይሄ ሰው መቼም እቺ ሴት አዜብ ይሄን ታረጋኛለች ብሎ ባያስብም ግን ለሱ ምትጠቅም እንዳል ሆነች ወይንም ደግሞ የሱን ህይወት እዚህ አደጋ ላይ እምትከትበት አይነት ሁኔታ ውስጥ እንደምታስቀምጠው መቼም አንድ ቀን ምልክት አይቷል ሁልጊዜም እንደምንለው ደግሞ ምንድነው ሰው የሆነ ነገር ሲያሳየን ምልክት ሲያሳየን ማመን መቻል አለብን እኛ በራሳችን አይን ያየን ግን ስተት ምንፈጽመው ነገር አለ ይሄ ሰው አስተውሎ ቢሆን ኖሮ ይሄ ሰው አውቆት ቢሆን ኖሮ ይሄ ሰው ተመልክቶት ቢሆን ኖሮ እንዲህ አይነት ነገር ውስጥ ህይወቱን እስከማጣደስ አይደርስም ነበርና ጅግ በጣም ብዙ ሰዎች ልንል በመንችልበት ቁጥር ትንሽ አይደለም በጣም ብዙ ሰው ከሱ ጋር ማይሆን ሰው ወይንም ከሷ ጋር ማይሆን ሰው ለሱ ለህይወቱ ማይጠቅመው ወይንም ለሷ ለህይወቷ ማይጠቅማት ብቻ ሳይሆን ህይወቱን አደጋ ላይ የሚከት ወይንም የሷንም ህይወት አደጋ ላይ የሚከት ነገር ውስጥ የኖሩ ዝም ብለው ይኖራሉ ደሞ ደግ ሰዎች ናቸው የሚጎዱት ልባቸው ንጹህ የሆኑ ሰዎች ናቸው በእንደነዚህ አይነት ውስጣቸው ከወንጀል ጋር ከክፋት ጋር ከተንኮል ጋር የተያዙ ሰዎች የሚጎዱት ውስጣቸው ምስኪን የምንለው ደግ የምንለው ሩህሩህ የምንላቸው ሰው የሚያምኑ ሰዎች ናቸው የሚጎዱትና ማስተዋል መቻል አለብን ህይወታችንን ራሳችንን ውስጣችንን ማመን መቻል አለብን ራሳችንን ማክበር መቻል አለብን ስንል አንደኛው ትልቁ ነገር ከማን ጋር እንዳለን መመርመር ነው አጠገቡ ያለው ሰው የሚሰጠውን ስሜት ውስጥ እኮ ያቃል ይረዳል ግን የውስጣችንን ራሳችንን ችላ አንልና ሌሎችን እናምናለን ሰው አሁን በብዛት ሰዎች ሲበድሉ ምን መለከተው ወይንም ተበደለን የሚሉት ሴቶች ናቸው ግን እንግዲህ ዛሬ ባል ታሪካችን ምስክር ናት ወንዶችም ይበደላሉ በጣም ብዙ ወንዶች በተለይ የህይወት ኑሯቸውን ገፍተው ተምረው ወይንም ስራ ሰርተው የተሻለ ቦታ ላይ ሲሆኑ የሚደርስባቸው ነገር በጣም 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 ከባድ ነውና ልብ ማለት መቻል አለብን ከማን ጋር ነው ያለነው ማንነታችንን የሚያስተውን ህልማችንን የሚያስተውን ጤናችንን የሚያሳጣን ሰላማችንን የሚያሳጣን ሰው አጠገብ ስለምን ብለን እንኖራለን ማንንስ ነው ምንፈራው ይሄንን በደም አስተዋል መቻል አለብን ሌላው ደግሞ አንቺ ባልሽው ላይ ለመጨመር ሰዎች በእንደዚህ አይነት ሁኔታ ሳይስተውሉም ሆነ ያን ሰው ያወቁት መስሏቸው ትዳር ላይ ይገባሉ ቤተሰብ ይመሰርታሉ ነገር ግን ቤተሰብ ከመሰረቱ በኋላ ብዙ ጊዜ ድራማ አይቆይም እኮ ሰዎች እያስመሰሉ ትንሽ ጊዜ ነው እንጂ ብዙ ጊዜ መቆየት አይችልም በተለይ ደግሞ ትዳር ላይ ከገቡ በኋላ ትክክለኛ ማንነታቸው እየተገለጠ ይወጣል እንግዲህ እንደዚህ አይነት ሁኔታ ላይ ሰው ሲሆን ወይ ደግሞ ያንድ ሰው ባህሪን ሲያየው ክፉ መሆኑን ሲያይ ያ ሰው አብሮት ቢኖር ሊጎዳው እንደሚችል ባወቀ ጊዜ በቃ ማመን መቻል አለበት ያ ሰው ልክ አይደለም ያ ሰው ጥሩ ሰው አይደለም ለኔ አይሆነኝም ብሎ ማሰብ መቻል አለበት ሴትም ትሁን ወንድ ለምሳሌ አሁን ይሄ ግለሰብ ይቺ ሴት ለኔ አትሆንም ብሎ ምልክቶች እርግጠኛ ነኝ አይቷል ብዙ ነገር ያያል ምክንያቱም ሰው ከመሬት ተነስቶ አይገልም ለመግደል ከዚህ በፊት የሚመጡ ብዙ አይነት ምልክቶች አሉ የሚታዩ ምልክቶች ሰው ጨካኝ መሆኑ የሚታወቅበት ከዚህ በፊት ብዙ የሚያሳየው ምልክት አለ መግደል ጋር ከመድረሱ በፊት ያንን ምልክት ባየ ጊዜ ማምለጥ ነበረበት የትኛውም ትዳር ላይ ያለ ሰው በጣም መጥፎ ሚስት ወይ ደግሞ መጥፎ ባል ልክ ያልሆነ ነገር የሚያደርግ ጭካኔ የሚታይበት ዱርዬ ተሳዳቢ ወይ ደግሞ ለህይወት መጥፎ እንደሆነ ሲገባን ትዳር ግዴታ ተይዘን ታስረን የምንቆይበት ቦታ አይደለም ልክ ካልሆነ የሚተው ቦታ ነው ልክ ካልሆነ የሚፈርስ ቦታ ነው ትዳርን ማፍረስ ልክ ነው ሳይሆን ልክ ካልሆነ ሰው ጋር ግን መኖር ልክ አይደለም ስለዚህ ቶሎ ብለን ከዛ ማምለጥ አለብን ያመለጥን ጊዜ ህይወታችንን እንታደጋለን ራሳችንን እናድናለን ምክንያቱም መኖር አለብን ሰዎች ልክ ያልሆነ ቦታ ላይ የቅድዛ የታገሉ ከኖሩ መጨረሻቸው ሞት እንደሚሆን ግልጽ ነው ስለዚህ ለመኖር ከዛ ማምለጥ መቻል አለባቸው ሴትም ብትሆን ባሏ ልክ ካልሆነ ነገ ይዞባት የሆነ ነገር እንደሚመጣ ከታወቀት መውጣት መቻል አለባት ወንዱም እንደዚሁ ሴቷ ልክ እንዳልሆነች ካወቀ ስፔሻሊ ደግሞ በሴቶች ይብሳል ማለት ሴት ልጅ እንደወንዱ ተናደ የሆነ ነገር ከማድረግ ጋር ሳይሆን ቀስ ብላ ነው ነገሮችን አይታ እንትን የምትለው ስለዚህ ወንድ ልጅ እንደውም ከሴት በላይ ተጠንቅቆ ያቺን ሴት ማየት አለበት ከዛ እሱም ልክ እንዳልሆነ ሲሰማ መውጣት አለባቸው ሰው ህይወቱን ለማዳን ትዳርን መተው ወይ ደግሞ አንድን ጎጆ ማፍረስ ይሻላል
كمموت كذا بتجمعري دمو يزاري بالا تاريخاتن ازي بنسن ملكتات انغدي زمانوان كله ينورچو بمن وسط نو نو ايه كله متاسبو يكفات يتنكول بزي متن بالوان يمغودات كذا بوحالا يهدچباتن يهدچباتن انزان يمدبق وينم يمواشت امتات كله سن ملكت ايه كله يالتغبا قنا يالهون ايغرا منجد كمتيد ايهن قلبتوان ودا بوزيتيف نغر متقيرو نورو من يحل بيتسابون إذا ودفت مرة متتشل نبار من يحل وده هيوتوان ودفت مرة متتشل نبار عندنا زيانة سووش بتقام بمياسا الزنوني تا قات أقابات شنسي نورو يراسات شون بچار اللي من يانم يقودونا اللي يانم وانجالي فاتسمو بنال ودي هونو نيساو لجن هيوت ليك أطفوي جلالو يتلي هايو نغرو تشل نامت عن جلالم بتلك اوغن ميقودوت راسات شون عشو راسات شون ميقودوت ساوني ጎዳሉ እርግጥ ህይወት ሊያጠፉ ይችላሉ ለክን እንደተመለከት ነው ግን የራሳቸውን ግዜ እንደሰው የሚገባን ነገር አለ አይደል በሰላም መኖር ውስጣችን ጤነኛ ነገር ማሰብ አይምሮአችን ጤነኛ ማሰብ አይምሮአችን ውስጥ የሚመጡ ሐሳቦች በጠቅላላ ኔጌቲቭ አለመሆናቸው እርግጠኛ መሆን ምን ላቸው ነገሮች አሉ ከሰውኛ ባህሪ ወጣ ያለ አስተሳሰብ ያላቸው ሰዎች ናቸው ግን እነዚህኞቹ አሁን ያለው አይነት ይሄ እነኛ የሆነ አይምሮ ያለው ሰው የሚያስበው ፖዚቲቭ ነገር አለ የሚያስቡት ሁሌ የሚታያቸው ነገር በጣም የግራ መንገድ ነው እንደነዚህ አይነት ሰዎች አብዛኛውን ጊዜ سنመለከታቸው እኛ በደግነት በሰውኛ ባህሪ ልንመክር ልናባብል ምናምን ልንመለሳቸውን ሞክራለን ነው አይምሮ ህመም ነው ያለባቸው ህመም ነው በትክክል ይሄ ህመም ነው አንድ ሰው አይምሮ ጧት ማታ እንደገና ደግሞ የማያቀውን ሰው የጎዳውን ሰው እኮ አይደለም የትዳር አጋሩን የልጆቹን እናት ወይም የልጆቹን አባት በዚህ መጥን ለመጉዳት ቀንና ለሊት ካሰበ ይሄ ሰው ህመም ነው ያለበት ይሄ ሰው ወይንም እቺ ሰው ያልተስተካከለ ማንነት ውስጣቸው ነው ያለውና ከቻለን ልንረዳቸውን ሞክራለን በትክክል አይምሮ ህክምና ያስፈልጋቸዋል ካልቻለን ግን ራሳችንንም ልጆቻችንንም በጊዜ ማዳን ያለብን ክፋት ብቻ ተንኮል ብቻ ኔጌቲቭ ነገር ብቻ ያደረጋ አጠገባችን የሆነ ሰው ስናየው መወሰን መቻል አለብን እንዳልሹ ወደ ውሳኔ ካልሄድን ህይወትን ስለሚያሳጣ ማለት ነው በትልቁ ደግሞ በደግነት በየዋህነት በማዘን በፍቅር ያን ምን ወደ ሰው አይደል አጠገባችን የሚኖረው ከዛ ውስጥ በመነሳት አያደርግም ብለን ራሳችንን አሳምነን ወይንም አታረግም ብለን ራሳችንን አሳምነን የውሸት ኑሮ ከመንኖርና በኋላ ተጉጂ ከመንሆን በጊዜ ከቻለን መሐከል ላይ ሰው ምናስገባው ባለሙያ አድርገን ከዛ ያንን ባለሙያ መንገድ ሄደን ካልተሳካ ግን የራሳችን ውሳኔ መወሰን ነው እንጂ እንደዚህ አይነት ሰዎች በጣም አደገኞች ናቸው ሩቅ ደሞ አይደሉም ወደ ቀኝ ወደ ግራ መለስ መለስ ብንል አጠገባችን እናገኛለን ግዴታ በትዳሩስ ብቻ አይደለም ሴት ጓደኛ ወንድ ጓደኛ ጎረቤት ዘመድ ምናምን ሆኖ ሊገኝ ይችላል እንደነዚህ አይነት ሰዎች ውስጣቸው የሚያስበው ኔጌቲቭ ነገር ብቻ ከሆነ ትልቁ የሚሰማን ነገር ስሜት አጠገባችን ሲሆኑ ውስጣችን ይረበሻል መንፈሳችን ይታወካል በቃ የሆነ ነገር አለ የሚሰማን ነገር እኛ ግን ውስጣችን እንችላ ምንለው ማለት ነው ልክ ከነዛ ሰዎች ጋር በማስተዋል ራሱ سنመለከተው ከነዛ ሰዎች ጋር ከተለያየን በኋላ ወደ ቤታችን ከሄድን በኋላ ውስጣችን እርብሽ የሚል ቀናላ እንደዛ ተሰምቶሽ አያውቅም የሆነ ሰው አግኝተሽ ህይወታችን ካንቱ ድካማችን ካንቱ ልፋታችን ካንቱ ወይ ዋጋ የሌለን እንዲመስለን አይነት ስሜት ይሰጡናል የሆነ ምናረገው ነገር ሁሉ ዝም ብሎ ነገር እንደሆነ የለፋሽ እኮ ነው የለፋህ እኮ ነው አንተ እኮ ዝም ብለህ ነው አንቺ እኛ በጣም ጥሩ አርገን ብዙ ለፍተን በእጃችን የጨበጥነው ነገር ዋጋ እንደሌለው ካንቱ እንደሆነ ያስመስሉብናል አጠገባችን የመጣው ሰው የሚሰማን ስሜት ካንድ ሰው ጋር ስንሆን ካጠገቡ ስንሆን ወይ ካጠገቧ ስንሆን የሚሰማን ስሜት የዛን ሰው ማንነት ይገልጻዋል ውስጣችን አይዋሽ ወዴስ ሊወት ቤተሰቦች ሰው ሁሉ ጊዜም ቢሆን መረዳት ያለበት የዘራውን እንደሚያጭድ ክፉ ስራ ቢሰራ ያ ክፉ ስራ ቢቆይ እንኳን ራሱ ላይ እንደሚደርስ ነው ሌላው ደግሞ ማንንም ሰው ከህግ ተሸሽጎ መቅረት እንደማይችል መረዳት አለበት በምንሄድበት የህይወት መንገድ ሁሉ ሁሌም ትክክል የሆነውን ሊናችንም ሆነ ህግ የማይጠይቀንን ሰላማዊ የሆነ ነገር እያደረግን ሰላማዊ ህይወትን እንኑር ይህ የሁል ጊዜ ቀና መልእክታችን ነው ከፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን እስከ ሳምንት ድረስ ቸር ሰንብቱ